በደቡብ ክልል ቡርጂ ልዩ ወረዳ 9 ሰዎች ተገደሉ። ግድያው ከትናንት በስቲያ ቅዳሜ የተፈጸመው በልዩ ወረዳው ሶያማ ከተማ በሚገኝ የገበያ ስፍራ ላይ ነው። ዶቼ ቬሌ እንዳረጋገጠው ከሟቾቹ በተጨማሪ 21 ሰዎች ጉዳት ደርሶባቸዋል። ሟቾቹ ከኦሮሚያ ክልል ምዕራብ ጉጂ ዞን በመነሳት ሶያማ ተብሎ በሚጠራው የደቡብ ክልል ቡርጂ ልዩ ወረዳው ከተማ ለገበያ የመጡ የኦሮሞ ጉጂ ብሔር ተወላጆች ናቸው ተብሏል። በስፍራው ነበርን ያሉ የአይን ማኞች ለዶቼ ቬሌ እንዳሉት ግድያው በሰዎቹ ላይ የተፈጸመው ራቅ ባለ የገጠር ከበሌ አንድ የኦሮሞ ጉጂ ብሔር አባል የቡርጂን ሰው ገድሏል የሚል ወሬ በገበያ ውስጥ ከተሰራጨ በኋላ ነው። ከጥቃቱ ለጥቂት ማምለጡን የሚናገረው አንድ አካባቢ ነዋሪ በሶያማው የገበያ ስፍራ ተመለከትኩ ያለውን ለዶቼ ቬሌ ሲገልጽ፣ በገበያ መሃል እያለን አንድ የቡርጂ ሰው በኦሮሞ ጉጂ ብሔር ተገደለ የሚል ወሬ በገበያ ውስጥ ተናፈሰ። ወዲያውኑ በገበያው አካባቢ የነበሩ ወጣቶች በመሰባሰብ የእኛን ሰው እየገደላችሁ ከእናንተ ጋር እንገበያይም በማለት የጀመሩት ርብሻ ወደ ግድያ ተሸጋገረ። በገበያ ውስጥ የተገደሉት ስሮ ባርጉዳ ከሚባል የኦሮሚያ ወረዳ ዕቃ ለመሸጥና ለመግዛት የመጡ የኦሮሞ ጉጂ ብሔር ተወላጆች ናቸው። የተገደሉትም በድንጋይ ተወግረው እንዲሁም በዱላና በሸንኮራ አገዳ ተቀጥቅጠው ነው። አብዛኛዎቹ ወደ ፖሊስ ጣቢያ ግቢ ሸሽተው ባይጠለሉ ኖሮ ከዚህ የበለጠ ሰው ሊጎዳ ይችል ነበረ። እኛም ለጥቂት ነው ሮጠን ያመለጥ ነው ብሏል። በደቡብ ክልል የቡርጂ ልዩ ወረዳና አስተዳዳሪ አቶ ማሪያ አለማየሁ በልዩ ወረዳው ጥቃት መፈጸሙን ለዶቼ ቬሌ አረጋግጠዋል። አንድ የኦሮሞ ጉጂ ብሔር አባል የቡርጂን ሰው ገሏል የሚለው ወሬ በገበያው መሃል መሰራጨቱ ለግድያው መነሻ ሰበብ መሆኑን ዋና አስተዳዳሪው ተናግረዋል። በጥቃቱ 9 ሰዎች ሲገደሉ ሌሎች 21 ሰዎች ተጎድተው እየታከሙ መሆኑን ዋና አስተዳዳሪው ገልጸዋል። በጥቃቱ የተገደሉት ሰዎች የኦሮሚያ ክልል ምዕራብ ጉጂ ዞን ስሮ ባርጉዳ ከተባለው ወረዳ ወደ ደቡብ ክልል ቡርጂ ልዩ ወረዳ ለገበያ የሄዱ ሰዎች መሆናቸውን የስሮ ባርጉዳ ወረዳ ሰላም ጸጥታ ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ ቡልቡላ ጆ በዕለቱ በአጎራባች የቡርጂ ልዩ ወረዳ ድንበር ላይ እሳቸው ሽፍታ ሲሉ የጠሩት የሸኔ ቡድን አንድ የቡርጂ ተወላጅን መግደሉን ለዶቼ ቬሌ ተናግረዋል። ይህም በሶያማ ከተማ በመገበያየት ላይ በነበሩ ሰዎች ላይ ያልተጠበቀ ጥቃት እንዲፈጸም ምክንያት ሆኗል ብለዋል።